እሺ ሰላም እንዴት ናችሁ? ዶት ፕሮዳክት ጥያቄ ለመስራት ነው ማለት ነው ዛሬ የተገናኘነው። ስለዚህ ፋይንድ ዶት ፕሮዳክት ኦፍ ቬክተር ዩ ኤንድ ቪ ዌን ዩ ኢዝ ኢኳል ቱ 3,0 ኤንድ ቪ ኢዝ ኢኳል ቱ 2,2 ማለት ነው። then we know that the formula of dot product of vector u and v is equal to magnitude of u time magnitude of v cos theta ማለት በሁለቱ በዩ እና በቪ መሃል የሚፈጠር አንግል ነው ማለት ነው። ዩ እና ቪ ቴላቸውን ኮንሳይድ ሲያደርጉ ወይም ደግሞ ሲገናኙ መሃላቸው ላይ አንግል ይፈጠራል። ያ አንግል ምንድነው የሚለውን ነገር ነው ማለት ነው። ስለዚህ ማግኒቲዩድ ኦፍ ዩ መጀመሪያ እንፈልጋለን። ማግኒቲዩድ ማለት ስኩዌር ሩት ኦፍ 3 ስኩዌር ፕላስ 0 ስኩዌር ስኩዌር ሩት ኦፍ ስንት ሆነ ማለት ነው? 9 ሆነ። ሲወጣ ስንት ሆነ? 3 ራሱ ሆነ ማለት ነው። ሌላ ማግኒቲዩድ ኦፍ ቪ ደግሞ ስኩዌር ሩት ኦፍ 2 ስኩዌር ፕላስ ትዋይስ ኦፍ 2 ሩት 3 ዘ ሆል ስኩዌር እናደርጋለን። ዘ ሆል ስኩዌር ካደረግን በኋላ ስለዚህ ስኩዌር ሩት ኦፍ 4 ሲደመር 4 2 ስኩዌር ሲሆን 4 ሆነ። ሲባዛ ሩት 3 ደግሞ ስኩዌር ሲሆን 3 ሆኖ ይወጣል። ይጣፋና ማለት ነው። ከዛ 4 ሲደመር 12 16 ይሆናል። ስንት 16 ከሆነ በኋላ 4 ሆነ ማለት ነው። ማግኒቲዩዳችን ስንት ሆነ? 4 ሆነ። ስለዚህ ዶት ፕሮዳክት ደግሞ ዩ ዶት ቪ ኢዝ ኢኳል ቱ ማግኒቲዩድ ኦፍ ዩ ታይም ማግኒቲዩድ ኦፍ ቪ ኮስ ቴታ ነው ማለት ነው። ኮስ ቴታ። ስለዚህ ማግኒቲዩድ ኦፍ ዩ ስንት አለኝ? 3 ሲባዛ ማግኒቲዩድ ኦፍ ቪ ደግሞ ስንት አለኝ? 4 አለኝ። ኮስ ቴታ። ስለዚህ ኮስ ቴታ ስንት ነው የሚለውን ነገር ደግሞ አልተሰጠኝም። እንዴት ነው የማውቀው የሚለውን ነገር ደግሞ አሁን እናያለን ማለት ነው። ስለዚህ ኮስ ቴታ የምናውቀው በኤክስ ዋይ ግራፍ ነው ማለት ነው። ግራፍ ስኬች እናደርጋለን። ይሄኛው ዋይ እንበላት፣ እቺ ደግሞ ኤክስ። ዘን ዩዋችን ማን ነው? ዩዋችን ማለት 3,0 ያ ማለት ወደ ኤክስ አክሲስ 3 የሚያክል ሌንግዝ ሄደ ማለት ነው። ሌሚ እዚህ 3 ቢሆን ወደ ዋይ ደግሞ 0 ነው። ስለዚህ ወደ ላይ አልወጣም። ይሄኛው እስከዚህ ጋር የመጣው ቬክተር ማን ነው? ዩ ነው ማለት ነው። ዩ እስከ 3 ነው የመጣው 3,0 ስለሆነ ማለት ነው። 3,0 ያው እዚህ ጋር ሰጥቶኛል። ስለዚህ ወደ ዋይ 0 ነው። ምንም there is no movement along the y axis 3 ነው ብቻ ወደ ኤክስ የሄደው። ቪ ደግሞ ስንት አለኝ እዚህ 2,2 ያ ማለት ወደ ኤክስ አክሲስ በሁለት የሚያክል ሄደ። ለምሳሌ ይሄኛው 2 ቢሆን ወደ 2 ሄደ ማለት ነው። ወደ ዋይ አክሲስ ደግሞ 2 ሩት 3 ይሄ ማለት ለምሳሌ እዚህ ጋር ቢሆን 2 ሩት 3 ወደዚህ ሄደ ማለት ነው። ስለዚህ ሁለቱንም ፖይንት ማገናኘት ይሄኛው እዚህ ጋር ነው ማለት ነው። ስለዚህ ከዚህ ወደዚህ ሄደ። ማነው? ቪ ነው ማለት ነው። ስለዚህ ይሄኛው ቬክተር ማነው? ቪ ነው። ይሄኛው ቬክተር ማነው? ዩ ነው። መሃላቸው ላይ የሚፈጠረው አንግል ደግሞ ማነው? ቴታ ነው። ስለዚህ እቺን ቴታ እንዴት ነው የምናገኛት የሚለውን ነገር ነው ማለት ነው ዛሬ የምናየው። እቺ ማለት ማነች? ቪ ነች። ማግኒቲዩድ ኦፍ ቪ ደግሞ አግኝተን ነበረ። ስንት አለን እዚህ ጋር? 4 አለን ማግኒቲዩድ ኦፍ ቪ። ስለዚህ እቺ በራሷ 4 ነች። ከዚህች እስከዚች ያለችው ደግሞ ሳይንስ ማነች? ይኸው ይሄኛውና ይሄኛው እኩል ናቸው። ይሄኛውና ይሄኛው እኩል ናቸው። ይሄኛው ስንት ነው ማለት ነው? 2 ሩት 3። ከዚህ እስከዚህ ጋር ደግሞ ያለው ስንት ነው? 2 ነው አለን። ስለዚህ ቴታ ስንፈልግ ቴታ ማለት ለምሳሌ ታን ቴታ ፈልግ። ታን ቴታ ኢዝ ኢኳል ቱ ኦፖዚት ኦቨር አጃሰንት። ኦፖዚታችን 2 ሩት 3 ኦቨር እስከዚህ አይደለም የምናየው እስከዚህኛው 2 ማለት ነው። ስለዚህ 2 ሩት 3 ኮስ ቴታ ደግሞ ስንፈልግ ኮስ ማለት አጃሰንት ኦቨር ሃይፖተነስ ነው። ስለዚህ አጃሰንቱ ማነው? 2 ነች። 2
ሃይፖተነስ 4 ይሄ ማለት 1/2። ሳይን ማግኘት እንችላለን። ሳይን ቴታ ኢዝ ኢኳል ቱ ኦፖዚት ኦቨር ሃይፖተነስ ነው። ኦፖዚታችን 2√3/4 √3/2 ሆነ ማለት ነው። ስለዚህ እኛ የምንፈልገው ማንን ነው? ኮስቴታን ነው። ኮስቴታ ማለት ማን ነው? እዚህ ጋር 1/2 ነች ማለት ነው። ስለዚህ 12 ሲባዛ 1/2 which equal to 6 this is ስካላር ነው፣ ዳይሬክሽን የለውም ማለት ነው። ስለዚህ ይሄ ምንድነው? ዶት ፕሮዳክት ኦፍ ቬክተር ዩ ኤንድ ቪ ዶት ፕሮዳክት ኦፍ ቬክተር ዩ ኤንድ ቪ ይህን ይመስላል ማለት ነው። ኢፍ ዩ ሃቭ ኤኒ ኩዌስችን ሰጀስሽን ፕሊዝ ዌልካም። ታንክ ዩ ፎር ዋቺንግ። ዶንት ፎርጌት ቱ ሰብስክራይብ ላይክ ኤንድ ሼር ማይ ቻናል።